يا and I'm a sinner.
ودورتوركسان تمر كاتشو أчин دمن كويا تشو أهون غدي يتدرج علىو كدوس باترياريكو كريكا أنا بابا ساتجار ماتة ثاو غدي جاب ثاو ثاو ثاتون أجيبو ليو تنو مالتنا غدي بس ساتشو يتمرة ودا أديسو ودا نبارو مالتنا ودا نبارو ودا ساتدسو بيتمكنا سيجوال سلزي هلا أчинم غدي ثاو ثاتو إيزو سكميو تنو من تبكاو غدي جاب ثاو سالو تيا درجونا ميجانجود غدي ثاو ثاتو إيزو سيو تو يبار كونال እንግዲህ ታቦታቱ ወደ ነባሩ ቤተ መቅደስ ሲገቡ ያለው ስርዓትን ሙሉውን መተከታተሉ ይሆናል በድጋሜ እንኳን አደረሳችሁ ከሁለት አመት በኋላ ነው እንግዲህ ይህ ታላቅ ቤተ መቅደስ ታላቁ ገዳማችን በመርካቶ ያለው ማለት ነው ደብራሚን አቡነ ተክለ ሃይማኖት ሚ እየተመረቀ የሚገኘው ስለዚህ በጣም ደስ የሚል በዓል ነው ያከበርን ምን ገኘው መርካቶ እንግዲህ ዛሬ በጣም በብፁዓን ሊቃነ ጳጳሳት እንዲሁም በቅዱስ ፓትርያርኩ ቡራኬ እየተቀበለች ነው የምትገኘው ማለት ነው ሁላችሁም ቪዲዮውን ላይክ በማድረግ ሼር በማድረግ እንዲሁም ደግሞ አዲስ ሆናችሁ ሰብስክራይብ በማድረግ ቻናላችን ለብዙዎች እንዲደርስ እንድታደርጉ አክብሮ ጠይቃለሁ አመሰግናለሁ
Yeah.
Thank you.
ተመልካቾቻችን እንደምንቆያችሁ በድጋሜ እንኳን አደረሳችሁ እንግዲህ ታላቁ ገዳማችን መርካቶ የሚገኘው ዳግማዊ ደብረ ሊባኖስ ደብረ አሚን አቡነ ተክለ ሃይማኖት
ገዳም እንግዲህ ዛሬ በቅዱስ ፓትርያርኩ እንዲሁም በሊቃነ ጳጳሳት ዙሪያውን እየተዞረ እንግዲህ ቀባሚሮን እየተቀባ ጸሎት እየተደረገበት ነው የሚገኘው ነባሩ ቤተክርስቲያን በአዲስ መልኩ እንግዲህ ነባሩ ቤተክርስቲያን ማደስ በጣም ከባድ ነውና ከሁለት አመት በላይ በጨረሰ ጥገና ዛሬ ተጠናቆ እንግዲህ በቅዱስ ፓትርያርኩ እየተባረከ ይገኛል አብራችሁን ቆዩ ሁላችሁንም እንኳን አደረሳችሁ እንኳን ደስ አላችሁ ማለት ፈልጋለሁ ሁላችሁም ይሄ ቪዲዮ ለብዙዎች እንዲደርስ ላይክ እንድታደርጉ አክብሮት ጠይቃለሁ አመሰግናለሁ እንኳን አደረሳችሁ ጌታ ኢየሱስን በቤተ መቅደስ በሰሎሞን ደጅ ይመላለስ ነበር አይሁድም እርሱን ከበው እስከመቼ ድረስ ሰውነታችንን ታሳቅቀናለህ ታስጨንቀናለህ አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት ጌታ ኢየሱስም መልሶ እንዲህ አላቸው አታምኑኝም እንጂ ነገርኳችሁ እኔ በአባቴ ስም የምሰራው ስራ እርሱ ምስክሬ ነው እናንተ ግን አታምኑኝም እንደነገርኳችሁ ከበጎቼ ውስጥ አይደላችሁምና በወልድ ያመነ የዘላለም ሕይወት አለው በወልድ ያላመነ ግን ይፈረድበታል እግዚኦ መሐረነ ክርስቶስ እግዚኦ Thank you.
Yeah.
وانا امتدك مواليد اعتقال قلب
Thank you.
ቸርችን ደሞ ቆያችሁ እንግዲህ ታወታቱ ዞረው አሁን ደሞ የክርስቲያኑ ውስጡ ሊባረክ ገብተዋል ማለት ነው። እንኳን አደረሳችሁ በድጋሜ ሁላችሁ ቪዲዮ ላይክ በማድረግ የነን የታላቁን ገዳማችን ምርቃት ለብዙዎች እንዲደርስ እንድታደርጉ አክብሮት ጠይቃለሁ። አመሰግናለሁ። Thank you.
መላ ኦርቶዶክሳን ደምን ቆያቹ እንግዲህ እግዚአብሔር ረድቶን ሁለት አመት በላይ የፈጀው የደብረ አሚን አቡነ ተክለ ሃይማኖት ገዳም መርካቶ የሚገኘው ታላቁ ጥንታዊ ገዳማችን እንግዲህ ዛሬ በቅዱስ ፓትርያርኩ እንዲሁም በሊቃነ ጳጳሳት በተመራ እንግዲህ ምርቃቱ ተካሂዷል ማለት ነው። እንግዲህ ወደ መቅደሳቸው ተባርከው የዞሩ ሲባርኩ ቅዱስ ፓትርያርኩ አይታችኋል። እንግዲህ ዛሬ ገብተዋል ማለት ነው። እንግዲህ ያለው ሙሉ መርሃ ግብር እንኳን በኋላ ጸሎት አለ። እሱ ጸሎት እየተከታተልን እንቆያለን ማለት ነው። እንግዲህ ሁሉም ሊቃውንቱም ውስጥም ሊቃነ ጳጳሳት ጸሎት እያደረጉ ይህንን ታላቁን ገዳም እንግዲህ እየባረኩ ነው የሚገኘው ማለት ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። የታምኖ ሚዲያ ቤተሰቦችን በአቅማችሁ የተሳተፋችሁ እንደሆነ ይታወቃልና እንኳን ደስ አላችሁ ማለት ፈልጋለሁ። መላ ኦርቶዶክሳውያን እንግዲህ እየተከታተላችሁት የምትገኙት ከመርካቶ ደብረ አሚን አቡነ ተክለ ሃይማኖት ገዳም እንግዲህ የቅዳሴ ቤቱ ማለት ይቻላል እንግዲህ የድሮ ሳይሆን ዛሬ እንግዲህ እየተከበረ ነው የሚገኘው፣ እየተመረቀ ነው የሚገኘው። ከሁለት ዓመት በኋላ ተመርቆ ማለት ነው። እንኳን አደረሳችሁ በድጋሚ ሁላችሁም። ቪዲዮ ላይክ አድርጉት፣ ሼር አድርጉት፣ እንዲሁም አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ይህንን ኦርቶዶክሳዊ ቻናል ማሳደግ ይኖርብናል። መርሃ ግብራቱ ይቀጥላሉ። ገና እዚህ ውስጥ ያለው መርሃ ግብር ካለቀ በኋላ ውጪ ቅዱስ ፓትርያርኩ እንዲሁም ሊቃነ ጳጳሳት ወጥተው ሙሉ የምርቃቱ መርሃ ግብር የሚጠናቀቅ ይሆናል ውጭ ላይ። ስለዚህ ሁላችሁም እስከ መጨረሻ አብራችሁ እንድትቆዩ በአክብሮት ጠይቃለሁ። አመሰግናለሁ።
አምላካችን እግዚአብሔር ክብር ምስጋና ይግባው ጻድቅ ወደ ረብላቹ አመስግኑ ሁላቹ ጨምሩበት ለድብላቹ አመስግኑ ይህ ታሪካዊ ቀን ነው ስለዚህ ሁላቹም እልል ይያላቹ እግዚአብሔር አምላካችን አስጀምሮ ስላስጨረሰንና ለዚች ለስላደረሰን እልል ይያላቹ እግዚአብሔርን አመስግኑ ጨምሩበት በእልልታ አመስግኑት እግዚአብሔርን እንበሉ ሁላቹ ፕሮግራሙ እስኪጀምር ድረስ እለለ ያን እግዚአብሔርን እናመሰግናለን በዚህ አደረሰን አምላካችን እግዚአብሔር ክብር ምስጋና ይግባው አመስግኑት እግዚአብሔርን ቅዱሳኑን ያከበረ ቅዱሳኑን የመረጠ እግዚአብሔር ስሙ የተመሰገነ ይሁን አመስግኑአቸው ጻድቁን እለለ ያላቸው አመስግኑ ጨምሩበት በእልልታ አመስግኑ እግዚአብሔርን እለለ ብላችሁ እግዚአብሔርን አመስግኑ ለዚህ ዕለት ለዚህ ሰዓት ያደረሰን ያባቶቻችን አምላክ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን አመስግኑት እግዚአብሔርን እልል ይያላችሁ እግዚአብሔርን አመስግኑ ሁሉን ብላችሁ አመስግኑ ፕሮግራማችን እስኪጀመር ድረስ ሁላችንም በእያለንበት እግዚአብሔር አምላካችን ፈቃዱ ሆኖ በዚህ ዕለት በዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን ሁሉን ብላችሁ አመስግኑ እግዚአብሔርን ጨምሩበት እስኪ ሁላችሁ ወጥ ለመጣርጉና ይህ ታሪካዊ ዕለት ነው ታሪካዊ ዕለት ነው አባቶቻችን አስረክበው ዛሬ ደግሞ ያለው ትውልድ ይህንን ቤተክርስቲያን አድሶ ለዚህ ማድረስ ትልቅ በረከት ነውና ሁላችሁም በእልልታ እግዚአብሔርን አመስግኑት አመስግኑት ጨምራችሁ አሁንም ቅዱሳኑን የመረጠ ቅዱሳኑን ያከበረ አምላካችን እግዚአብሔር ስሙ የተመሰገነ ይሁን ኢትዮጵያዊው ጻድቅ አባታችን አቡነ ተክለ ሃይማኖት መላ ኢትዮጵያን ዞረው ያስተማሩ የሰበኩ ብዙ ስራ የሰሩ አባት ናቸው በተለይ ደግሞ ይህ ታሪካዊ ቦታ ነው በዚህ ቦታ ጸበሉ በየጊዜው ሙማንን እየፈወሰ
ዳግማዊት ደብረ ሊባኖስ ስለልብታቸው አመስግኑ እግዚአብሔርን በልልታ ጨምሩበት ሁላችሁ ምድልብላችሁ አመስግኑት እግዚአብሔርን እዚህ አካባቢ ያላችሁ ቦታውን ሰፋ ሰፋ አድርጉ አስተናጋጆች ስላሉን ቦታ ቦታ ያዙና ሁላችንም ቦታችንን ይዘን አስተናባሪዎች አሉን ስለዚህ ሁላችንም በእውነት እግዚአብሔር አምላካችን ፈቅዶና ወዶ ለዚህ ዕለት ለዚህ ሰዓት ስላደረሰን በእውነት ሁላችሁም ናችሁ የሰራችሁ ስራው ስለዚህ ለሁላችሁም እስኪ አንድ ጊዜ በልልታ እግዚአብሔርን አመስግኑ ጨምሩበት በእውነት ቅዱስ አባታችን እየባረኳችሁ ነው ሊቃነ ጳጳሳት አባቶቻችን እየባረኳችሁ ነውና በእውነት ለልብላችሁ አመስግኑ እግዚአብሔርን ይህ ታሪካዊ ዕለት ነው ይህ ታሪካዊ ዕለት ነውና ሁላችንም በእውነት ለልብለን እግዚአብሔርን እናመስግነው እዚህ አካባቢ ያላችሁ ቦታችሁን ያዙ ሁላችሁም ራሳችሁን አስተናግዱ ደስ የሚል በዓል ነው በእውነት ደስ የሚል ክብረ በዓል ነው ያከበርን ያለነውና በእውነት ሁላችሁም ራሳችሁን አስተናግዱ እስኪ ለልብላችሁ አመስግኑ ዛሬ አልቅም ልልታ በእውነት ለልብላችሁ እግዚአብሔርን አመስግኑ ለልታን የሚያውቅ ህዝብ ምስጉን ነው ሁላችሁ አጨብጭቡ በደስታ ቃልም ለእግዚአብሔር ለልበሉ እግዚአብሔር ግሩም ድንቅ ያለ አምላክ ነው ተብሎ ተነግሮናልና ለልብላችሁ እግዚአብሔርን አመስግኑ ቦታቸውን እስኪ ይዙ ነው ስለዚህ ከዛ በኋላ ወደ ፕሮግራማችን አጭር ነው ፕሮግራማችንም በእውነት እስከዛ ድረስ ከደብሩ ሰንበት ትምህርት ቤት ከመካደን አገል ጋር አብረን እየዘመርን በልልታ እግዚአብሔር እናመሰግናለን ሁላችሁም አሁን ይበቃናል ዝማሬው ይበቃናል ለሁሉም ያው ጊዜ ያለው ይበቃናል ዝማሬው ይበቃናል አንድ ጊዜ ብቻ ልልብላችሁ አመስግኑ ይበቃናል ዝማሬው ከዚህ በመቀጠል ፕሮግራማችንን የሚመሩልን ክቡር የደብራችን አስተዳዳሪ ክቡር ጸባቴ አባ ወልደ ማርያም ይሆናሉ በቀጥታ ወደ ደብራችን አስተዳዳሪ አንድ አውደ ምረቱ ላይ ያላችሁ አንድ ጊዜ ዳቆም መስፈን አንድ ጊዜ አውደ ምረቷን ሰፋ ሰፋ አስደርጉ አንድ ጊዜ ሰፋ ሰፋ አስደርጉ መማናን ሁላችሁም ጻጥ ብላችሁ የለቱን ፕሮግራም ተከታተላላችሁ ብፁዕ ወቅዱስ አባታችን አቡነ ማቲያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አባታችን አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ማርቆስ የስብከት ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ቶማስ የሐዊና መተክል ሊቀ ጳጳስ ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሊቀ ጳጳስ ብፁዕ አቡነ ዮሴፍ የሲዳማ ጉርጂ አይጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ገብርኤል የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሰላማ የምዕራብ ጎንደር አይጉረ ስብከት ሀገረ ስብከት ሊቀ ጳጳስ ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ክቡር ሊቄ ኃይለ ሥላሴ ክቡራን የጠቅላይ ቤተ ክህነት ክቡር መላከ ኃይል አባ ኃይለ ገብርኤል የብፁዕ ቅዱስ ልዩ ጽሕፈት ቤት ኃላፊ ለብፁዕ ክቡራን የዙ መምሪያ ኃላፊዎች የአዲስ አበባ ሀገረ ስብከት የየክፍል ኃላፊዎች የተከበራችሁና ሁላችሁም በዚህ በዓል የተገኛችሁ መናን እንኳን ለዚህ ታላቅ በዓል አደረሰን አደረሳችሁ ያደረሰን እግዚአብሔርን አመስግኑት ቅዱስ አባታችን በዛሬው ዕለት ይህን ታላቅ ዘመን ተሻጋሪ 100
18 አመታትን ያስቆጠረ በታሪክ ጻፊዎች ከዛም በላይ ነው እርሜው ይላሉ በመ ቆያ ወይንም በጊዜው ቤት ትልቁ ቤተ ክርስቲያን ሳይሰራ ለ13 አመት ቆይቷል የሚሉ አባቶች አሉ። ጽሑፍ ላይ ያገኘነው ግን በ1898 ንጉሱ አጼ ኃይለሚኒልክ እንደመሰረቱት ነው የሚናገረው። እንግዲህ ቅዱስ አባታችን በዛሬው ዕለት በዚህ ታላቁ ጉባኤ ተገኝተው ህንጻ ቤተ ክርስቲያናችንን እና እንዱም ተጓዳኝ ስራዎችን ስለመረቁልን በጣም ነው ደስ ያለን። ምመናን ደስ አላላችሁ? ድገሙት። ይሄን ያደረገ እግዚአብሔር ስሙ የተመሰገነ ይሁን። በዙ የተሰሩትን ስራዎች ትንሽ ለመጠቆም ያህል ህንጻ ቤተ ክርስቲያኑ ሳይፈርስ ፈርሶ ነው የተሰራው ቅዱስ አባታችን። ይህ ማለት ምን ማለት ነው? አየር ላይ ተንጠልጥሎ ኮለኖቹ ሳይቀሩ እንዳድስ ሁለመናው ነው የተሰራው። በጥንቃቄ ይዘቱን ሳይቀይር እጅግ ውድ በሆኑ ማቴሪያሎች አባቶቻችን ይሄን ሲሰሩት ካምቦ ከወለጋ ጽድያ መጡ። እንደገና ኖራው የነበረው አፈር በዛ አካባቢ አልተገኘም። እሱንም ብዙ ደክመን በማፈላለግ ለሶስት ወር ለአራት ወር እንዲወካ ከተደረገ በኋላ ግድግዳው በሙሉ ተነስቶ እንዳድስ ነው የተሰራው። መሰረቱም እንደገና ተቆፍሮ እንዳድስ ነው የተሰራው። በሞላ እንደው ይገልጽልናል ብለን ያሰብነው ቃል ሳይፈርስ ፈርሶ የተሰራ ቤተ መቅደስ የሚለው ይሆናል ብለን በዚህ ቅዱስ አባታችን እንዲገነዘቡልን ድካሙ ቀላል አይደለም። እንዱ ከዚህ ተጓዳኝ ሁለተኛ ቤተልሔም በሙሉ እንደዚሁ በአዲስ መልኩ ተሰርቷል። ግቢውም ተውዋል። አጥሩም በነባር ድንጋዮች በጥርብ ድንጋዮች እንዳድስ ተሰርቷል። ሌላው በተለምዶ ዝፍን ለፊት የሚታየው ፍታት ቤት ይባላል። ሆህተ ሰላም የሚባለው ማለት ነው። በጣም በሚገርም ሁኔታ እሱም ሙሉ ለሙሉ ታድሶ ተጠናቋል። ሌላው ዝፍን ለፊት የሚታየው ደወል ቤት እጅግ አድካሚ ነበረ። ብዙ ገንዘብም ጨርሶ ብፁዕ አባታችን አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ በዚህም ታላቅ ገዳም ለዘጠኝ ዓመት በአስተዳዳሪነት ቦታውን በማስተዋወቅ የቆዩ አባታችን በሰጡት መመሪያ የግብጽ ትራሚድ ይመስል ነበርና እሱ ፈርሶ እንዳድስ በጣም ያስቸግር ነበር መወጣጫም ለመስራት። እሱም ተጠናቋል። ሌላው ግቢው በጣም ጠባብ ነበር። ቅዱስ አባታችን ይቺ በዝ ብቻ ያለችው ሳይድ ነበረች። መቃብር ቤቶች እንደዚሁ ቢሮዎች በጣም ለቦታው የማይመጥኑ ነበሩ። እነሱ ተነስተው አስፋልት ተነጥፏል። የአስፋልቱም ስራ በጣም ብዙ ብር ወስዷል። የነዋየ ቅድሳት በጣም ስራዎች በሰፊው ተሟልተዋል። በባህር ማዶ ያሉ የጻድቁ ልጆች ከአስር በላይ የወርቅ ጽዋዎች፣ መስቀሎች፣ ልብሰ ተክህኖ ወደ 4 ሚሊዮን የፈጀ እነዚህም ተሟልተዋል። ተጓዳኝ ደግሞ በዚሁ በጥቁር አንበሳ አካባቢ የጥምቀት ባህር ቦታ ነበረ። ይህ ቦታ ወደ 13500 ይሆናል። ይሄንንም ከስር አርማታ በማድረግ እንደገናም በቢም በማሰር በቦለኬት በሰፊው ተሰጥቷል። በግምት ወደ ላይ ወደ ፎቅ ቢቀየር ይሄ ስራ G+4 የሚሆን ህንፃ ነው። በጣም የሚገርም ነው። ጊዜ ከፈቀደ ቅዱስ አባታችን ጎበኙልናል። ወርቅ የሆነ ቦታ ላይ ነው። እሱም ተጠናቆ ለምረቃ ዝግጁ ሆኗል ማለት ነው። እነዚህን ስራዎች አሉ። እንግዲህ ወደፊት የቅዱስነቱ ጸሎት ቢረዳን ልዩ የሆነ ሙዚየም ለመስራት አስበናል። በቅርብ ጊዜ የሚጀመረው ነው የምናገረው። እንዱም ባለ 3 ወለል እቃ ቤት የለም። እሱን ለመስራት አስበናል። ካህናቱ እንደ ከተማው ምብርትነት ላይ እንደሆነው ቤተክርስቲያኑ የካህናት ማረፊያ የለውም። ይሄም ባለ 3 ወለል ቅድመ ዝግጅት ተጠናቆ ወደ ስራ ለመግባት በዝግጅት ላይ ነን። እንግዲህ በዚህ ስራ ብዙ ደክመዋል ቅዱስ አባታችን የርሶን ቡራኬ የሚሹ ሶንም በዚህ ድካም ላይ ጥምቀት አለ ሌላው አለ። በጣም ጊዜዎትንና በጣም በዚህ በተጣበበ ሰዓት ይሄንን በማድረጋችን
እንዲመርቁልን ነው በጣም የቴክኒክ ክፍሉ እንዱም የደብሩ ሰንበት ትምህርት ቤት በሰሜን አሜሪካ የሚኖሩ ማህበረ ተክለ ሃይማኖት የሚባሉ የጻድቁ ልጆች ሌሎችም አሉ ሌሎችን ነገ እንዘረዝራለን የቅዱስ አባታችን ጸሎት እንዳይለያቸው ነው መራ ግብራችን አጭር ነው ቅዱስ አባታችን ከዚህ በመቀጠል ምናደርገው ለዚህ ስራ መሰካት በጣም የደከሙትን አባቶች ጊፍት ትንሽ ጊፍት የትቁም ቅድመ ነቢይ እግዚአብሔር ይላልና ትንሽ ስጦታ አዘጋጅተናል የመጀመሪያው የስጦታ ኮሚቴው ተዘጋጅታቸዋል የመጀመሪያው ስጦታ ለሀገራችን ለሀገረ ስብከታችን ሊቀጳጳስ ለብፁዕ አቡነ ሄኖክ ይሆናል በየጊዜው በመገኘት መመሪያ በመስጠት ስራውን በማየት ብዙም ጉብኝት ሲያደርጉ እንዲሻሻሉ የተደረጉ ስራዎች አሉ የደረጃ መውጫው በጣም ጠባብ ነበር ብፁዕ አባታችን በሰጡ መመሪያ ሌሎችም እንደዚሁ ተዘጋጅተዋልና እንዱ ለበረከት ይሆን ዘንድ የሽልማት ኮሚቴ ሰጥልኛል አቶ ዮሐማን መምሪ ዮሐንስ በአንድ ላይ ሆኑና ወደ ቅዱስ አባታችን አቀርቡልን ለብፁዕ አቡነ ሄኖክ ጭብጨባ እልልታ ይገባል ሞክ ቸብ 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 ታላቁ አባታችን አገረ ስብከታችን በቀንና በፍቅር እየመሩ ያሉ አባት ናቸው ለብፁዕ አባታችን እየወሰዱ ነው እግዚአብሔር ይስጥልን ብፁዕ አባታችን ዝቦትን ባርኩ ባርኩ መስቀል ነው በጣም መስቀል ነው ሁለተኛ እዚህ ቦታ ላይ በጸሎታቸው በመክራቸው ይሄን የገዳሙ ሰንበት ትምህርት ቤት እንደሚታወቀው መካ ደናግል ጠንካራ የመናፍቅ መዶሻ የሆነ በጣም ለትምህርት ሃይማኖት ቅን የሆነ ትምህርት ቤት ነውና ይሄንንም በመገንባት የጸበል ቤቱንም ሌላውንም ዘመን ተሻጋሪ ስራዎች እየሰሩ በጸሎታቸው ማይለዩን መሪያቱም ማፈሩም ብፁዕ አባታችንን በጣም የሚወዳቸው ብፁዕ አቡነ ቀውስጦስ ናቸው ሁለተኛው ሽልማት የሚወስዱልን ለበረከት ያለው ብፁዕ አባታችን ረጅም እድሜ ከጤና ጋር እግዚአብሔር ይስጥልን አመስግኑልን የዚህ ቦታ 9 ዓመት ያህል ይህን ቦታ 9 ዓመት ያህል ከዚህ ቀጥሎ ብፁዓን ሊቃነ ጳጳሳት እንግዲህ የገዳማችን ዳግም ደብረ ሊባኖስ ነው የሚለው በዚሁ ቅዱስ አባታችን በተለምዶ ነው እንጂ ማህተሙም ላይ ቲተሩም ላይ ስለሌለ የቅዱስነቱ ፈቃድ ሆኖ በብፁዕ አባታችን በአቡነ ሄኖክ አማካይነት ዳግሚት ደብረ ሊባኖስ የሚለው ስም በጋሃድ እንዲጸርቅልን በመጨረሻ ቅዱስ አባታችንን ማጸናለን ሁለተኛው ስለሆነ ይህን ገዳም በተግባረ እድ ለማደራጀት ታስቧል ተግባረ እድ ለመክፈት አቅደናል የሆነ ግን ደብረ ሊባኖስ የሚፈሰው ጸሎት ደብረ አሚንም ላይ ደብረ ሊባኖስ የሚሰራው ስራ ሁሉ ደብረ አሚንም ላይ ይመጣልና ከብፁዕ አባታችን አቡነ ማርቆስ ጀምሮ መደዳውን የገዳሙን ልብስ ብፁዕ ቅዱስነታቸው ያለብሱልናል የመጀመሪያው ብፁዕ ታላቁ የወንጌል ገበሬ ብፁዕ አቡነ ማርቆስ ከቅዱስ አባታችን እጅ የገዳሙን በረከት ይቀበሉልናል በጣም ልዩ ነው ደግሞ የተለየ ነው ቀጣይ ብፁዕ አቡነ እንጦንስ የደብረ አሚንም ማስተዳዳሪ ነበሩ ብፁዕ አባታችን አቡነ እንጦንስ በክብረ በዓል ጊዜ ሁሌም አይለዩ ቢለብሱት ጥሩ ነው ቢለብሱት የግብፁ ፓትርያርክ ደብረ ሊባኖስ አልብሰናቸው ዘላለም እንደው እየሳቁ ይኖራሉና በቅዱስ አባታችን እጅ መልበስ ጥሩ ነው ልበሱት ቀጣይ ታላቁ የልማት አርበኛ ብፁዕ አቡነ ዮሴፍ የሁላችን አባት የፍቅር አባት ለሳቸው የሚሰጥልናል አልብሱላቸው ቅዱስ አባታችን በጣም የሚገርም ነው ይሄ አይገኝም
ዘምሩ ልጆቻችን እግዚአብሔር አዎ በጣም ደስ ይላል ደስ ይላል በጣም የሚያምር ነው በጣም የሚያምር ነው የታክልዬ ወይባ ነው ለልበሉ በጣም የተለየ ነው የተለየ ቀጣይ ቀጣይ ብፁዕ አቡነ ዮሴፍ ታላቁ አባታችን የሲዳማ ሀገረ ስብከት ለብሰዋል ለልበሉ አመስግኑ ለልበሉ አመስግኑ ታላቁ አባታችን የወንጌል ገበሬው አቡነ ቶማስ የታክልዬ ፍሬ ደብረ ሊባኖስ እሳቸውም ወደ ቅዱስነታቸው ሄደው የበረከት መጎናጸፊያ እቺ የኤልያስ ሻርብናትና የቅዱስ አባታችን መንፈስ በእናንተ ላይ በእኛም ላይ ያድራል ማለት ነው። ከዚ በመቀጠል ታላቁ የወንጌል ገበሬ ብፁዕ አቡነ ገብርኤል ይቀበሉልናል በጨብጨባ መመናን እንልባሉ። ታላቁ የትግስት አባት የሰላም አባት በግራ በኩል ሆነው ቢኖ ብፁዕ አቡነ ሰላማ ባህታዊ መናኝ ኢየሩሳሌም አብረን ነበር መሪ ለእንኳን ለንግግራቸው ለሚረገጡ መሬት የሚጠነቀቁ በጣም ሰው የሚወዱ ትሁት አባት ናቸው መመናን አጣውቋቸው ግን በደም ባል ቀጣይ ታላቁ የውቀሰው አሁን ላይ ሀገረ ስብከታችን እየመሩ ያሉት ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ እሳቸው ናቸው በጭብጨባ በልልታ። እንደዚሁም ከዚህ በመቀጠል ታላቁ አባታችን መልአከ ኃይል ቆሞስ አባ ኃይለ ገብርኤል የቅዱስነታቸው ልዩ ጸሐፊ ሰሳቸው ከቅዱስ አባታችን ቡራኬ ይቀበሉልናል በጭብጨባ ሁላችሁ። ከዚህ በመቀጠል ሊቀ ነቢያት ሙሴ የሁል ጊዜ ተባባሪያችን ወንድማችን የገዳማችን ስራ በፍጥነት እንዲሄድ ቡራኬያችንም የተሳካ እንዲሆን ይረዱንን አጨብጭቡልን ያው ለመናኝ። ታላቁ ሊቀ ሊቃውን ኃይለ ስላሴ ዘማርያ ኃይለ ስላሴ በቀኛለው ነው የሚታየ ቀደም ተከተል ቅርታ የቀረው ነገም እናስተካክላለን። መጋቤ ካህናት እንቆ ባህሪ ታላቁ መምራችን እሳቸውም ይረከቡልናል በጭብጨባ በልልታ። ጋቢ በጭብጨባ ሞቅ ያለ ጭብጨባ። ከዚህ በመቀጠል በጣም ሁልጊዜ ገቢ በማሰባሰብ ወቅት ያልተለዩን ስራውም እንደረሰ ላይ ያሉ ሁሉ የሚጎበኙን መጋቢ ሃይማኖት የክፍለ ከተማችን ዋና ስራ አስኪያጅ ከቅዱስነታቸው ቡራኬ ይቀበላሉ ሞቅ ያለ። የሳቸው ሌላም አለች ጨምሩ። አዎ እሱም መስከን አላል ዋን። ከዚህ በመቀጠል ሳለ ማሳጠር መጋቢ ሀብታት ቀሲስ አይሉ እና ባለቤታቸው በአሜሪካ ሀገር ማህበረ ተክለ ሃይማኖትን ያስተባበሩ ከ30 ሚሊዮን በላይ ለዚህ ቤተክርስቲያን ነገበ ሂሳብ አቅራቢው ቀርባል ያመጡ ናቸው። ከነባለ ቤት አረሞቅ ያለ ጭብጨባ መጋቢ ሀብታት ቀሲስ አይሉ በአሜሪካ ቅድስት ማርያም ቤተክርስቲያን ቄሰ ገበዝ እና ምክር አገልግሎት ኃላፊ የዚህ ቦታ ይናቸው በነዋየ ቅዱሳት በኩልም እንደዚሁ ከ15 ሚሊዮን ያላነሳ አስገብተዋል የወርቅ ካባን የተሸለሙት ጭብጨባ ባለቤታቸው። እንዱ ከማህበሩ የመጣ ወጣት አብርሃምና ባለቤቱ በቅዱስነታቸው እጅ አይገኝም ልጆቻችን ለዛ ነው ስለዚህ ወሰር ነው ቶሎ በሉ።
يا حسامو انت ابراهيم يلا قدوس አባታችን አረፍ ብለ ይሰጣቸዋል ጋቢን ጠጋድር ابراهيم ቶለበል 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 ከነ ባለቤቱ ልጅ ابراهيم ማህበረ ተክለ ሃይማኖትን ወክለው ነው የሚረከቡልን በውጭ ያሉ ልጆችን በመላ የተክልየን ስል ከፍ አድርጉ አንጋፋው አንጋፋው ማህበረ ተክለ ሃይማኖት የም ቤተ ክርስቲያን 50% ሰራው ማለት እንችላለን አመስግኑልን በደም አመስግኑልን እሺ እሺ የገዳማችን የሰንበት ትምህርት ቤት መካደናግል እንደምታውቁት ዘርፈ ብዙ ቅዱስ አባታችን ሰንበት ትምህርት ቤቱ በየሳምንቱ አርብና ሮብ የኔ ቤቴን በመመገብ እንዱም ከደቡብም ከሰሜንም ማገራችን በወንጌል እንዲሰለጥኑ ደቀ መዛሙርትን በማፍላት ታላቅ ስራ የሚሰራ ነውና የመካደናግል ሰንበት ትምህርት ቤት ተወካይ ወንድማችን አፈወርቅ ወይንም አሸናፊ ጋሽ ዝናቡ ምጥን ሚኪ አሸናፊ አዮ ማን ነው አፈወርቅ አለ የሰንበት ትምህርት ቤት ሰብሳቢ ሽልማት ይቅርብን እኛ ጻድቁ ናቸው ሽልማታችን ብለው ምንም አልሰጠናቸውም ስራቸው ቀላል አይደለም የቅዱስነታቸው ቡራኪ አግታቸዋል በመቀጠል እንዱ ከአሜሪካ ሀገር የመጡ ቀደም ተከተሉ የራስቸው ነው ቀሲ መላከ ገነት ቀሲስ ካሳሁን የተክሳስ በአታ ለማርያም ቤተክርስቲያን አስተዳዳሪ ጨባሩ አጨብጭቡላቸው በደም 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 ቀሲስ ካዘ ሌላው ያው የረሳኑን ሽልማቱ ሞልቷል የረሳኑን ነገና አስተካክላለን በጣም ይቅርታ ይደረግልን ሰዓት እንዳይሄድ ብዬ ነው እንጂ ሽልማት ነፍ ነው ሞልቷል ነገና አስተካክላለን ስለዚህ አሁን ይሄ ቤተክርስቲያን እኔ ከንጦጦ ስመጣ ጀምረው ይሄንን ቤተክርስቲያን ለኔ ያስረከቡት መላከ አርያም ቆሞስ አባ ኃይለ ማርያም በፈቃዱ የቦሌ ደብረ ሳሌም ቤተክርስቲያን ዋና አስተዳዳሪ እኔ ከሳቸው ተረክቤ ነው ሳቸው ጀምረውት ስራው እየተፋጠነ ነበር ሳቸውም ከቅዱስነታቸው እጅ ቡራኬ ቀበላሉ ለነገ ብለን ብዙ ያልሸለምናችኋለን ይቅርታ ይቅርታ ቡራኬ በደም ብልልበሉ በደም ብልልበሉ በደም ብልልበሉ ለል ብላችሁ አመስግኑ አንድ ጊዜ ሁላችሁ እስኪ በልልታ አመስግኑ እግዚአብሔርን ከዚህ በመቀጠል ደግሞ ሽልማቱ የሚሰጠው ይሄንን ደብር ከመጡበት ሰዓት አንስቶ ሁሉንም በእኩልነት በማየት በፍቅር በትህትና ቤተክርስቲያኑም እዚህ ለመድረሱ ምክንያት የሆኑን ታላቁ የደብራችን አስተዳዳሪ ክቡር ጸባቴ አባ ወልደ ማርያም ናቸው ለል ብላችሁ አመስግኑላችሁ በልልታ ለል ብላችሁ አመስግኑአቸው በትህትና በፍቅር ስብከተ ወንጌሉንም በማስፋፋት የቢሮውንም ስራ በማስተዳደር በእውነት ለል ብላችሁ አመስግኑ ጨምሩበት በልልታ ጨምሩበት አሁንም በልልታ ለል ብላችሁ አመስግኑአቸው ለል ብላችሁ እስኪ ለብሱት ድረስ እስኪ ያሳዩን ድረስ በልልታ እናመሰግናለን በትህትና በፍቅር ሆኖ አንድን ቤተክርስቲያን ማስተዳደር ትልቅ በረከት ነውና በእውነት ጸባቴ በጥሩ ሁኔታ ነው በእውነት ያስተዳደሩ ያሉትና አሁን ሽልማቱ እየተሰጣቸው ነው ከቅዱስነታቸው በልልታ አመስግኑ ለልብላችሁ ጨምሩበት አሁንም በልልታ ለልብላችሁ አመስግኑ አመስግኑ እንግዲህ አባታችን ጸባቴ 3 መስቀል ነው የተሸለሙት ከህንጻ ሰሪው ከዘማሪት ጸዳለ ጎበዜ እንዲሁም ደግሞ ከደብሩ አስተዳደር ጽፈት ቤት ባጠቃላይ ሰራተኞች ማለት ነው 3 መስቀል ነው ለልብላችሁ አመስግኑ እግዚአብሔርን ጨምሩበት አሁንም ሌላ ደግሞ ልማት እንዲያለሙ ልናበረታታቸው ይገባልና
በልልታ እግዚአብሔርን አመስግኑላቸው። አንድ ጊዜ መጨረሻ በልልታ በመቀጠል ደግሞ የመጨረሻው ሽልማት ነው የመጨረሻው ነው ከመጡበት ጊዜ አንስቶ በትህትና በፍቅር አንጋፋው ጻፊ ሊቀ ስዩማን ኃይለ ሚካኤል ናቸው ልል ብላችሁ አመስግኑ በልልታ አመስግኑ አዎ አንጋፋ ናቸው በእውነትና በአዲስ አበባ ሀገረ ስብከት በእውነት አሁንም በጥሩ ኔታ ነው በእውነት በትህትና ነው ያገለገሉ ያሉትና አንድ ጊዜ አሁንም በልልታ አመስግኗቸው ልል ብላችሁ አመስግኑ አንዱ መስቀል ቀደም የጸባቴ ዘማሪት ጸዳለ ጎበዜ ነው ቀደምም ገልጻናል እንድታውቁት ነው የመጨረሻ ልል ብላችሁ አጨብጭቡ ወደ ጸባቴ ነው የምወስዳችሁ እሺ እግዚአብሔር ይስጥልን እግዚአብሔር ይሄን ስላደረገ ልል በሉና አመስግኑት የመጨረሻውን የቡራኬ ማሳረጊያ ስጦታ ነው የሚቀረን ሁላችንም ከተቀመጥንበት ተነስተን ብፁዕ አቡነ ቀውስጦስ ብፁዕ አቡነ ማርቆስ ብፁዕ አቡነ ሄኖክ ለቅዱስ አባታችን የቦታችን በረከት የሚሆን ዘንድ ትንሽዬ እኛ ልጆቻቸው ግረ መስቀላቸው ሰንድ በመውደቅ እናበረክታለን ሶስቱ ሊቃነ ጳጳሳት ናቸው የሚሰጡልን ስጦታው ትንሽ ቢሆንም ለኛ ግን ትልቅ የቅዱስነታቸው ፍቅር መግለጫ ነውና እዛ ይሰጡልናል ሁላችሁም ግን ከመቀመጫችሁ ብድግ በሉና በጭብጨባ በልልታ ቅዱስ አባታችን በጣም ነው ደስ ያለን በጣም ነው ደስ ያለን ሶስቱ ሊቃነ ጳጳሳት እየሰጡልን ነው አንድ ላይ ይሰጡልናል ጭብጨባው ጭብጨባው በጣም ለሊል ደስ ይላል ለልበሉ ሌላው የታላቁ ገዳማችን የደብረ ሊባኖስ አበምኔትና አባቶች እዚህ ተገይተዋል ግን ወይ ባንዳን ሰጣቸው ከነሱ ነው የመጣው በልልታ ግን ሶስት ጊዜ አመስግኑልን በልልታ ሶስት ጊዜ ከነሱ ነው የመጣው ጸበሉን ወይራውን የቤተ ክርስቲያን ንጉሱ ሲሰሩት አፈር ከደብረ ሊባኖስ ተጭኖ ነበር አሁንም አፈሩም ጸበሉም ተነስንሷል መሬቱ ሁሉ ፈውስ ነው ደስ ይበላችሁ በመጨረሻ ክቡር ሊቄ ሊቀሊቃውን ኃይለ ሥላሴ ዘማርያም የመረቃውን እምነበረድ ያነቡልንና ከዛ ወደ ቀጣይ ፕሮግራም እንሄዳለን ሳቸው አንብበው ሲጨርሱ አንዴ እናጨበጭባለን ሁለቴ ሲደግሙት እናጨበጭባለን በሶስተኛው እንጨርሳለን ማለት ነው እዛው ሰዱላቸው ታላቁ ሊቃችን በደንብ አመስግኑልን ሁሌ በማህሌት የማይለዩን አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ወኢዜኒ ሐረይክዎ ወቀደስክዎ ለዝንቱ ቤተ መቅደስ ሁለተኛ ዜና ማኤል ምዕራፍ 7 ከቁጥር 10 ከተተከለ 118ኛ ዓመቱን ያስቆጠረው የደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ወይም ገዳም በገዳሙ አሰዳዳሪ ጸባቴ አባ ወልደ ማርያም አድማሱ በሰበካ ጉባኤና በቴክኒክ ክፍሉ ከፍተኛ ጥረት ሙሉ እድሳት አድርጎለት በብፁዕ ወቅዱስ አቡነ ማቴያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ቅዱስ ተክለ ሃይማኖት ተባርኮ ተመረቀ ወስብሐት ለእግዚአብሔር ጥር 23 ቀን 2016 ዓመተ ምህረት ከተተከለ
አንድ መቶ አስራ ስምንተኛው አመቱን ያስፈጠረው የደብረ አሚን አውነ ተክለ ሃይማኖት ገዳም በደብሩ አስተዳዳሪ ጸባቴ አባ ወልደ ማርያም አድማሱ በሰበካ ጉባኤውና በቴክኒክ ክፍሉ ከፍተኛ ጥረት ሙሉ እድሳ ተደርጎለት በብፁዕ ወቅዱስ አውነ ማቴያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ተባርኮ ተመረቀ ጥር 23 ቀን 2016 ዓ.ም ነው። ከተተከለ 118ኛ ዓመቱን ያስቆጠረው የደብረ አሚን አውነ ተክለ ሃይማኖት ገዳም በገዳሙ አስተዳዳሪ ጸባቴ አባ ወልደ ማርያም አድማሱ በሰበካ ጉባኤና በቴክኒክ ክፍሉ ከፍተኛ ጥረት ሙሉ እድሳ ተደርጎለት በብፁዕ ወቅዱስ አውነ ማቴያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ተባርኮ ተመረቀ ጥር 23 ቀን 2016 ዓ.ም። ባርካ አባ ማቴያስ ንሳይበረከተ ባርካ አባ ማቴያስ ንሳይበረከተ በእንተ ቅድስት ቤተ ክርስቲያን ደብረ አሚን እናመሰግናለን። ቅዱስ አባታችን መቼም ንባብ አንብብ ነው የተዋልኩት። እኔ ግን ይቺ ነጥቅ የመሸመ መምህራን እመንጠቅ ስራቸው ነው እና ይቅርታ ይደረግልኝ። አመሰግናለሁ። አረ ደስ ይለናል። ቢዘምሩ አንሰለች። ሌሊቱን በማህሌቱ ዙ ነው የሚያድሩት ምእመናን። ውስጥ ያለው ማህሌት በአደባባዩ ላይ በዙ በግቢም በአራት ስክሪን ቀጥታ ይተላለፋል። ሳትጨናነቁ በዙ ጉባኤውም ይቀጥላል። በዙ እንድትሳተፉ አደራ እንላለን። አሁን ቀጥታ የምንሄደው አንጋፋው ታላቁ የአገረ ስብከታችን ዋና ሊቀ ጳጳስ የአገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሄኖክ መልእክት አስተላልፈው ትምህርት የሚያስተምሩትን አባት ይጋብዙልናል። በተለመደው የእንግዳ አቀባበላችን ሁላችሁም ተቀበሉልኝ። ብፁዕ ወቅዱስ አባታችን አባ ማቴያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የሀገረ ስብከታችን ዋና ስራ አስኪያጅ ሊቀ ማእምራን የማነ፣ የየአድባራት የገዳማት አስተዳዳሪዎች፣ የዚህ ታላቅ ገዳም አስተዳዳሪ መላከ አሚን አባ ወልደ ማርያም፣ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ ምእመናን ምእመናት፣ እንደምን ዋላችሁ? እንደምን ለዚህ ሰዓት ቆያችሁ? በዛሬ ዕለት ወጥተው ወርደው ይህን ታሪካዊ ገዳም የ118 ዓመት ዕድሜ ያስቆጠረ በነበሩት ንጉስ ባጼ ዳግማዊ አጼ ምኒልክ የተሰራ ዛሬ እኛ ብዙ ሆነን
ይህንን ታሪካዊ ገዳም ቅርሱን ታሪካዊ ዳራውን ጠብቆ ትናንት የነበሩ ሰርተው ያስረከቡንን ለነገ ለሚተኩ ልጆቻችን ሰርተን ለማስረከብ ነው ዛሬ በታላቁ አባታችን በብፁዕ ቅዱስ አቡነ ማቲያስ ተባርኳል። እንኳን ደስ አላችሁ፣ እንኳን ለዚህ አበቃችሁ። በተለይ የቴክኒክ ኮሚቴ ከሰበካ ጉባኤ ከጸባቴ አባ ወልደ ማርያም ጀምሮ ሁላችሁም የድርሻ ኃላፊዎችና የሚመለከታችሁ ሁሉ በሐሳባችሁ በእውቀታችሁ በገንዘባችሁ ይህ ደገዳም ቅርሱን ታሪካዊ ዳራውን ጠብቆ በእንዲህ ሁኔታ እዚህ ደረጃ ላይ እንዲደርስ ስላደረጋችሁ ስለደከማችሁ ስለወጣችሁ ስለወረዳችሁ ድካማችሁንም ደሞ ቆጥሮ በቅዱስ አባታችን እንዲባረክ ስለፈቀደላችሁ እንኳን ደስ አላችሁ፣ እንኳን ለዚህ አበቃችሁ። ስለዚህ ቅዱስ አባታችን ቃለ ምዕዳን ቃለ በረከት ይሰጣሉ። ከዛ አስቀድሞ ብፁዕ አባታችን ብፁዕ አቡነ ማርቆስ በቅዱስ አባታችን መመሪያ ሰጪነት ትምህርተ ወንጌል ሰጥተውን በመቀጠል ብፁዕ ቅዱስ አባታችንን ይጋብዛሉ። አሁን አውደ ምሕረቱ ለብፁዕነታቸው ጋብዛለሁ። ብፁዕ ወቅዱስ አባታችን አቡነ ማቲያስ ብፁዕ አቡነ ቀውስጦስ ብፁዕ አቡነ ሄኖክ ብፁዓን አበው ሊቃነ ጳጳሳት እንዲሁም የጠቅላይ ቤተ ክህነት ሰራተኞች በየስማችሁ በየማዕረጋችሁ እንዲሁም የአዲስ አበባ ሀገረ ስብከት አድባራትና ገዳማት ኃላፊዎች እንዲሁም የዚህ ታላቅ ታሪካዊ ደብር አገልጋይ ጸባቴ ወልደ ማርያም ሰበካ ጉባኤ አባላት አጠቃላይ ዛሬ እግዚአብሔር ፈቅዶ ከሩቅም ከቅርብም መጣችሁ ይህን በረከት የምትካፈሉ ሁላችሁ ልጅ አዋቂ ሳይባል ለምን ዋላችሁ? ለምን ዋላችሁ? ለምን ሰነበታችሁ? አሜን። እግዚአብሔር አምላክ በቸርነቱ በዚች በቅድስት ቤተ ክርስቲያን የሰበሰበን መድኃኔዓለም አምላከ ተክለ ሃይማኖት በሁላችን አንደበት የተመሰገነ ይሁን። እንግዲህ ለመታዘዝ ነው እንጂ በእውነቱ ትምህርት የሚሰጥ ስራ ለማይሰራ ነገሩ ላልገባው ነው። እናንተን አሁን እንደው እኔ ለመታዘዝ ነው እንጂ እናንተ እያስተማራችሁ እኮ ነው። አዎ፣ ትምህርት ከዚህ በላይ ምን ያረጋል? ትምህርት የሚባለው እንደዚሁ በስራ የሚገለጥ ነው። ነገር ግን ስታዘዝ እንደው ሌላው ቢቀር ጋቢ ዝም ብዬ ለብሼ እሄዳለሁ ብዬ ምን ይሁን? ይህን የመሰለ ጋቢ በእውነት አስጎመሽም እ አሁን እድበሉ ማለት ነው። አዎ። እና እንደው ለአምስት ደቂቃም ቢሆን ቤተ ክርስቲያናችን እነ ሊቀ ሊቃውንት ኃይለ ሥላሴ ዘማርያም የዘመሩትን አቡኑን አረዩነ ፍኖቶ የሚለውን አረዩነ ፍኖቶ
መንገዱን አሳዩን ወነሁር ቤቱ ወደ ቤቱ እንድነድ እንሀር ዘንድ አዎ እስመ እምጽዮን የወፅእ ህግ ህግ ከጽዮን ይወጣል ወቃለ እግዚአብሔር ኢየሩሳሌም የእግዚአብሔር ቃልም ከኢየሩሳሌም ይላልና እንግዲህ ቅዱስ ያሬድ መቼም ያላየው ያልዳሰሰው ነገር የለም ስለ ቤተ ክርስቲያን እና በተለይ ይሄ መዝሙር ይሄ ዝማሬ ይሄ ጥቅስ በእውነቱ እናንተ መንገድ እያሳያችሁ ነው ትርጉሙ ይኸው ነው ዛሬ ብዙ መንገድ የጠፋው ሰው አለ መንገድ የሚያበላሽ አለ እና መንገድ ያው እናውቃለን መንገድ አንዱ ለሰው ልጅ የመጀመሪያ ባደጉት ዓለማት መንገድ ነው እንዴ በመጀመሪያ እኔ ቅዱስ ያሬድ እንዴት አርጎ የበቃ ቢሆን ነው አዎ ውሃ መንገድ መብራት ይሄ ነው የመጀመሪያ ፕሮጀክት ሲነድፉ መንገድና ውሃ መብራት ነው እኛ ሀገር መንገድ የሚወጣ ህንጻው አልቆ ነው መኪናው ካለቀ በኋላ ጎማው ካለቀ በኋላ ነው እና መንገድ በጣም ውስጡ ህግ እግዚአብሔር ነው መንገድ ሲባል ተጠበበው መንገድ እንዱ ይላል እና ቅዱስ ያሬድ በጣም ይደነቃል አባታችንም በዚህ ነው ህይወታቸውን የጨረሱት በተለይ በደቡብ ኢትዮጵያ መንገድ ሲያሳዩ ነው መንገድ የጠፋውን ኢትዮጵያዊ መንገድ ሲያሳዩ ነው መጀመሪያ ለሳቸው እግዚአብሔር መንገዱን አሳያቸው አዎ ከነበሩበት በወጣትነታቸው ወደ ሌላ መንገድ ሄደው ወደ አለ ተውሱ አይደለም መንገዱ በዚህ በኩልና ብለው ያው ብሎ እግዚአብሔር ስማቸውንም ቀይሮ አዎ ተክለ ሃይማኖት የሃይማኖት ተክል ማለት ነው እና ዛሬ ደግሞ እሳቸው ብዙ ልጆች ወልደው መቼም ይህም ቤተ ክርስቲያን እኔ አዲስ አበባን ከረገጥኩ ጨምሮ መላካ አሚን ተብለው አቡነ ቀውስጦስ ያውና እያሉ በእውነት ስብከት የተለማመድኩ እዚህ ነው ብል ብዙም ማጋነን አይሆንም እና አውቀዋለሁ ብፁዕ አቡነ ቀውስጦስ ከዚህ ነው እንግዲህ ቅድም አው አስፈልግም ለቀረጽ አው ካልተመቸ አቻቹ ለኔ ግን ሳይደሞም ጥሩ ነው አይደል የማታ ፀሐይ ይፈልጋል ቫይታሚን አለ ለሸመገለ ሰው ሳይበዛ መሞቅ ጥሩ ነው በእውነቱ እንደው ቅዱስ ያሬድ ይገርመኛል ለኔ እንግዲህ ዛሬ ስንት አመት ነው በእውነቱ ስልጣኔውን ሁሉ አልፎ መንገድ ወደ ቤተ ክርስቲያን ከመሄድ በፊት መንገድ ከዚያ ደግሞ በዚህ ናት ቤተ ክርስቲያን ብሎ ህጓን ጨምሮ ህግ ከቤተ ክርስቲያን እንደሚወጣ መቼም መንገድ ብቻ ያለ ህግ መንገድ አይሆንም ማለት ትራፊኩ አደጋ ነው አዎ ለትንሽ ደቂቃ እንኳን በጣም እኛ እክ እንደዚህ እንደዙ ሆኖ አልመጭ ነው እና አባብሮ እንደኪና ያላችሁ ሹፌሩና ሚለው በኑሯችን ውስጥ ነው በእውነቱ ስስታም ሆነ ያስፈልግ ስንት ደቂቃ ያልቃል እኮ እየተሳሰቡ መተላለፍ እኮ ነው አደጋይ ነው ቀድሞ የመጣ ከጉባኤ አባላት በተለይ ጸባቴ አባ ወልደ ማርያም እድለኛ ነው ሀብትም ነው
በእውነት በህዱበት ሁሉ ተወዳጅ ሰማቸው ወንጌልን ናቸው ደግሞ ለእውነት ከሆነ መቼም ሰው ሳይሰብክ ልማት እንደው ሞኝነት ነው መጀመሪያ ሰበካ ጉባኤውን ጭንቅላት አልምጦ ነው የህዝቡን ጭንቅላት አስተካክሎ ከዚያ በኋላ ጨላል ነው ኢትዮጵያ ህዝብ ደግ ህዝብ ነው አሁን በአሁን ጊዜ ኑሮዋ እንደው ማጣፊያው ባጠረበት እንዲህ አድርጎ ይህን ሁሉ ወጭ አይገርምም እንዴ በእውነቱ ዛሬ ገበያ ሲከድ የትናንቱ የትንሹ የ15 ብር የሚገዛው ዛሬ ስንት ነው እና በጣም ነው ኢትዮጵያ ምዕመናን በውጭም በውስጥም ታኮራላችሁ በእውነት እና እንኳ እንደው ለእናንተ የሞተው መድኃኒዓለም እንዴት ደስ ይላል አባታችን ተክለ ሃይማኖት ቀድም እንዳልኳችሁ ነው በጨለማው እንደው ዛሬ ደቡብ እንደዚህ የክርስቲያን መናኸሪያ የሆነው በሳቸው ነው አዎ እና ስለዚህ አላበዛም ሁላችንም መንገድ እናሳይ ባካችሁ ወደ አልሆነ መንገድ እየሄድን ነው እንደው መንገድ ይዘን እንሄድ ብዙ መንገድ የጠፋዋለ ብዙ አገሩ የጠፋዋለ መንገዱ ጠፍቶብናል እና ቤተ ክርስቲያን ይሄ ነው መንገዱ እያለች ነው አባታችን ጻድቁ በዚህ ሂዱ እያሉ ና አባታችን ረድኤት በረከት በሁላችን ላይ ይደረብን አዎ እንደው ምረቃው የቅዱስ አባታችን ነው ደረጃ አለ እኔ እንዳልኳችሁ እንደው የጋቢውን ውለታ ለመክፈል ነውና እግዚአብሔር ይባርካችሁ የሀገረ ስብከታችን ሊቀ ጳጳስ ምንድነው የሚሉ አይጊዜ እንድንቆጥብ ቅዱስነታቸውን ይጋብዙ ነው የሚሉ ያው እንግዲህ ቀጥሎ የእሳቸው መሆኑን እናውቃለን እንደው በልልታ ተቀበሉ ባሳት ክቡር የዚሁ ገብር ዋና ሐላፊ ጸባቴ ወልደ ማርያም እንደዚሁም ይቃውን ተቤተ ክርስቲያን ካህናት ያቆናት መዘምራን በተቀላላ በክርስቶስ ክርስቲያን የተባላችሁ የጻድቁ የአቡነ ተክለ ሃይማኖት ወዳጆች የሆናችሁ ምዕመናንና ምዕመናት ሁሉ እንደምን አመሻችሁ እንደምን ዋላችሁ እግዚአብሔር ይመስገን እንኳን ለዚህ አበቃን ላበቃችሁ እንግዲህ የእግዚአብሔር አምላክ ቅዱስ ፈቃዱ ሆኖ ይህ ሕድሳት ለቤተክርስቲያን ላይ የተፈጸመው ሕድሳት እጅግ የሚያስገርም ነው የሚያስደንቅ ነው መቼስ መልካም ሥራ የሚሰራ ሁሉ የእግዚአብሔርን ትእዛዝ መፈጸም ነው የእግዚአብሔርን መንገድ በእግዚአብሔር መንገድ የተመራ ነው መልካም ሥራ የሚሰራ ሁሉ የእግዚአብሔርን ትእዛዝ የሚፈጽም ነው የእግዚአብሔርን ፈቃድ የሚሰራ ነው በተለይ ደግሞ ስሙ የሚቀደስበትን የእግዚአብሔር ስም የሚመሰገንበት ስም የሚነገርበትን የተባረከ ቤተክርስቲያን የሚያሳምር የሚያስጌጥ
በጣም የታደለ ነው ሆነው በጣም የታደለ ይሄን ደግሞ ሁሉ የሆነው በእናንተ በመናን አስተዋጽኦ እመነታችሁ የጸና ምግባራችሁ የቀና ምእመናን ገንዘብ ስለምታዋጡ ነው። ካህናት ዲቃን ሊቃውንት ባገልግሎት እናንተ ደግሞ ባስተዋጽኦ ተባብሮ ነው ቤተክርስቲያንም የምትኖረው የቆመችው። አሁን ደግሞ የቤተክርስቲያን ይሄን ያህል ጌጥ ያገኘው በእናንተ አስተዋጽኦ ስለሆነ እናንተም የተባረካችሁ የተቀደሳችሁ ናችሁ። ዋጋችሁን እጥፍ ድርብ አድርጎ እግዚአብሔር አምላክ ይሰጣችኋል። እግዚአብሔር ይባርካችሁ። ይህ ቤተ መቅደስ ዘመናትን ያስቆጠረ የታሪክ ቤተ መቅደስ የታሪክ ቤተ ክርስቲያን ነው። ታሪካዊ ቤተ ክርስቲያን ነው እና በዘመኑ ሁሉ ያው ብዙ ምእመናን ተገልግለውበታል። ብዙ እግዚአብሔርም ተመስግኖበታል። አሁንም እየተመሰገነበት ነው እና ይሄ ታሪካዊ ቤተ ክርስቲያን ማግኘታችሁም በእውነቱ እናንተም እግዚአብሔርን ልታመሰግኑ ይገባችኋል። እንደዚህ አይነቶቹ ጥንታውያን አብያተ ክርስቲያናት መሰረት ስለሆኑ ለሁሉም መሰረት ስለሆኑ ለእምነታችንም ለመንፈሳዊ ህይወታችንም መሰረት ስለሆኑ በእውነቱ ደስ ሊለን ይገባል። ጥንታውያኑ አባቶቻችን ነገሥታቱም መሳፍንቱም የሰይት ወይዛዞች ወይዛርቱ ወይዘሮች ወይዘሮ ወይዛር ወይዘራርት ወይዛዝርት በእውነቱ ይህን ነበር የሚሰሩት። እምነታቸው እጅግ የጠነከረ ስለሆነ ይህንን ቤተ ሰርተው ታሪክ አስቀምጠው ነው ያለፉት። አባቶቻችን ምእመናን ናቸው። እነሱም እንደናንተ ምእመናን ናቸው። ይህን ሁሉ የሰሩት ለእኛ አስተላልፈዋል። እኛ ደግሞ በዘመናችን ይህንን አስፋፍተን አጠናክረን አሳድሰን እንደዚሁ ለትውልድ ማስተላለፍ ግዴታ አለብን። ይሄም ደግሞ አሁን እየተፈጸመ ነው ያለው። በእውነቱ ቅድም ጻም ማርቆስ እንደተናገሩት ጻት ወልደ ማርያም የሥራ ሰው ናቸው። ወቸም የታወቀ ነው። በሄዱበት ሁሉ ታሪክ ሰርተው ነው የሚሄዱት የሚነሱ በየጊዜው በ ደሞ ሥራው እድላቸው ስለሆነ ይሳካላቸዋል እና ዋጋውን የሚሰጣቸው እግዚአብሔር ቢሆንም እኛ ደግሞ ልናመሰግናቸው ይገባል። ምክንያቱም ለሌላው ሁሉ ምሳሌ እንዲሆን ለሌላው ሁሉ መሪ እና ፊታውራሪ ሆኖ እንደው የሚተላለፍ ስለሆነ ይህ አይነቱ መልካም ስራ ለሁሉም ትምህርቱ ሆኖ በእያለበት ሁሉ እንዲህ ማሳመር በተለይ ቤተ እግዚአብሔር የሚመሰገንበት መስዋዕቱ የሚፈተትበት ስሙ የሚጠራበት የሚመሰገንበት ቤተ ክርስቲያን በየሄድንበት ሁሉ ለእኛ ስለሆነ ዋጋው የምናገኘው እኛ ስለሆን
በእውነቱ ልንሰራ ይገባል ለማለት ፈልጌ ነው እና ስራ እንደዚህ ነው ምን ጊዜም ቢሆን ሁላችንም በዚህ ዓለም ስንኖር እግዚአብሔርን ለእግዚአብሔር የሚገባውን ለእግዚአብሔር የሚገባውን ስጦታ ማለት እግዚአብሔር ከሰጠን ጸጋ ድርሻውን ለእግዚአብሔር መስጠት እናንተ እንደምታደርጉት መማናል ከምታገኙት በጸጋ ካገኛችሁት ሀብቱ ሁሉ ለእግዚአብሔር ለቤተክርስቲያን የሚገባውን ደግሞ አስተዋጽኦ በማድረጋችሁ ነው ሁሉ የሚሆነው መልካም ስራ የሚሰራው እግዚአብሔርን የሚያስደስት መማናንን የሚያስደስት አገልግሎቱ የእግዚአብሔር አገልግሎትም ደግሞ የሚበረታው ካህናት ደስ ብሏቸው እንዲያገለግሉ ቤተክርስቲያኑን እንዲያገለግሉ እንዳንዲሰሩ የሚያደርግ ያው እንግዲህ ያው ሰው መጅስ በካልበላ ካልጠጣ ቆመ መሄድ አይችልም ስለዚህም የካህናት ድጓማን ቢሆን ለመንፈሳዊ ተግባር መሰራ ለቤተክርስቲያን መስሪያ ለመልካም የሆኑ ምግባረ ሰናይ ሁሉ ለመስራት ገንዘብ ያስፈልጋል ስለዚህም ገንዘቡን የምታወጡ እናንተ ምእመናን በእውነቱ እግዚአብሔር አምላክ ገንዘባችሁን ያብዛ ጤንነታችሁን ይጠብቅ እግዚአብሔር ሰላማዊ ህይወት ይስጣችሁ ስለዚህ ያው ዛሬ በእውነቱ በዚሁ ጉባኤ ሰፊ ጉባኤ የእግዚአብሔር ጉባኤ ማለት ነው ይሄ መንፈሳዊ ጉባኤ ታላቅ ጉባኤ ነው እንዴት ያስደስታል እንዴት እንደው ተስፋ ይሰጣል በእውነቱ ቤተክርስቲያናችን እንዳለች እንደበረታች እንደጸናች ነው የሚያሳየው እና እንዲህ አይነቱ ጉባኤ ትልቅ ጉባኤ ስለሆነ ሁላችንም በዚሁ ጉባኤ ማዕከል ተገኝተን ይህንን በዓል ማክበራችን በጣም እጅግ ደስ ብሎናል ደስ ይበላችሁ መቼም እግዚአብሔር ሰጪው እሱ ስለሆነ ለሰጪው ደግሞ እንደገና ከዛ ከሰጠን ጸጋ እኛ ደግሞ ለሱ የሚገባውን ዓለም አስቀረቱ እንዴት ያለ ጸጋ ይመስላችኋል በጣም በጣም እና እግዚአብሔር አምላክ ይባርከን ይቀድሰን አዎ ቅድም ጸባቴ ድሮውንም ዳግማዊ ደብረ ሊባኖስ ተብሎ ነውና የሚጠራው አሁንም ቢሆን በዛሬው ዕለት ደግሞ ዳግማዊ ደብረ ሊባኖስ ተብሎ እንዲጸና ደስ ያላችሁ ደብረ አሚን ተክለ ሃይማኖት ዳግማዊ ደብረ ሊባኖስ ተብሎ ተጸለየ እግዚአብሔር ባርኮ እንግዲህ እግዚአብሔር አምላክ እስካሁን ድረስ ሰላማዊ የሆነ ጉባኤ ሰጥቶን እግዚአብሔር አምላካችን ሁሉ ነገር አምረዋል ሁሉ ነገር ሰምረዋል ሁሉ ነገር በእውነቱ የሚያስደስት ሆኗል እና እስካሁን ድረስ ይህን ሁሉ ጸጋውን ሰጥቶን ሰላሙን ሰጥቶን ፍቅሩን አንድነቱን ሰጥቶን እንዲህ አይነቱን ስራ ባርከናል እና አሁን የተባረከ ይሁን እናንተን እግዚአብሔር ይባርካቸው ሰላማዊ ሌሊት ያሳድረን እግዚአብሔር አምላክ በረድኤቱ ይጠብቀን ሀገራችንን ሰላም ያድርግልን አባታችን ሆይ
እመቤታችን ቅድስት ድንግል ማርያም ሆይ በመላእክቱ ቅዱስ ገብርኤል ሰላምታ ሰላም ይሻለው። በአሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶቹ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ሁሉ እግዚአብሔር ካንቺ ጋር ነውና ከወደደን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ቅርታና ምሕረት እንደምንይል ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አምላክነ መድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዊተ ኃጢአት ወመከረ ንስሐ ዘወሃቦም ሥልጣነ ለአብ ወወልድ ወመንፈስ ቅዱስ በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ ለስግሙ እስከ ጊዜ አበው ቀሳውስት ወአሐዱ ዲያቆናት አግብርቶ አይማት በበስምክሙ ኩኑ ወደ ያላችሁ ወደ ደብላችሁ አመስግኑ። እግዚአብሔር አምላካችን በዚህ ዕለት በዚህ ሰዓት አድርሶን በእውነት በከበረ መልኩ ያከበረውና ወደ ደብላችሁ አመስግኑ፣ ወደ ደብላችሁ አመስግኑ። የስብከተ ወንጌሉ መርሐ ግብር ደግሞ ከ12 ሰዓት እስከ ምሽት ድረስ ይከናወናል። መምህራን ዘማሪያን ተጋብዘዋል። ፕሮግራማችን በዚሁ ይቀጥላል ማለት ነው። በነገ ዕለት ደግሞ ትልቅ በዓል ነው። እንደዚሁ ነገ 3 ሰዓት ላይ ጀምሮ ታቦተ ሕጉ ይወጣል። ስለዚህ ሁላችንም እንደዚሁ ተገኝተን ነገ ደግሞ በዓሉን እንድናከብር እናሳስባለን። በእውነት እስኪ አመስግኑት እግዚአብሔርን። Oh, Papa,
እሺ ተመልካቾቻችን እንደምን ቆያችሁ? እስከዛሬ ተበቀን አምላከ ቅዱሳን ሁሉ እግዚአብሔር ስሙ ይክበር ይመስገን። እንግዲህ ዛሬ ያከበርን ምንገኘው የተክለ ሃይማኖት ደብረ አሚን እንግዲህ ዛሬ ምርቃቱን ነው ማለት ነው። እንግዲህ ሁላችሁንም እንኳን አደረሳችሁ ማለት ፈልጋለሁ። ሁላችሁም ቪዲዮውን ላይክ አድርጉት፣ ላይክ አድርጉት፣ ላይክ አድርጉ። ብዙ ሆነን ገና ምሽቱን አብረን አሳልፋለን። አብራችሁ ቆዩ። ብራዊሲሉ ሰማያዊ አደባባዩ ተተክሏል። ያብ መልካሙን ፍሬ አፍርቷል። ምሕረቱ ዘንባ ከሰማይ ባንድ እግር ቆመት ሰሚ አትርፋል። ያገለገልከው አክብሯል። ተክለ ሃይማኖት ባሕታዊ ብራዊሲሉ ሰማያዊ አደባባዩ ተተክሏል። ተክለ መልካሙን ፍሬ አፍርቷል።
ያምላካችንን አንተም ከቶ ያብሎስ ይጨፈ ዘሶችን ደሞሉ ወትወር ቢዘረጋ በጎዛችን ሁሉ እንሻገራለን ተንተ አንዳች አይነካን ምርሶተ አንዳች አይነካን ምርሶተ ደግፈ ቤተክርስቲያን አነታውን ከቶ የሰጠንን አምላክ በደሙ መስቶ የሰጠንን ጌታ በመስቀሉ ሞቶ አምላካችን አንተም ከቶ በስሙ መሰብሰብ በስሙ መስራት ስለ ስሙ መኖር በስሙ መሞት ጠላት ዲያብሎስ መንባ ያስደስተ ወደው ክርስትና የህነ እሺ ተመልካቾቻችን እንደምን ቆያችሁ? እስከዚህ ሰዓት የተበቀን አምላከ ቅዱሳን ሁሉ እግዚአብሔር ስሙ ይክበር ይመስገን። የምንገኘው ደብረ አሚን አቡነ ተክለ ሃይማኖት ነው። ዛሬ የተሰባሰብንበት ምክንያት ደግሞ የዚህ ታላቅ ገዳም መርካቶ የሚገኘው ታላቁ ገዳማችን ጥንታዊ ገዳማችን እንግዲህ ከሁለት ዓመት በላይ በጨረሰ እድሳት ላይ ነበረ ማለት ነው። ዛሬ ደግሞ ቅዱስ አባታችን ብፁዕ ፓትርያርኩ እንዲሁም ደግሞ ብፁዓን ሊቃነ ጳጳሳት ተገኝተው እንግዲህ ባርከው ታቦታቱ ወደ መንበራቸው ገብተዋል ማለት ነው። እንግዲህ ዝማሬ እናመሻለን አንድ ላይ ሁላችሁም አብራችሁ እንድትሆኑ በአክብሮት ጠይቃለሁ። ሚዲያችን በየቀኑ በየዕለቱ የቤተክርስቲያን ድምፅ ለመሆን የሚጥር የአቅሙን የሚወጣ ሚዲያ ነው። እንግዲህ ሚዲያችን እስካሁን በስልክ ነው የምንቀርጸው። ከዚህም በላይ ደግሞ ለመቅረጽ ከዚህም በላይ በጥራት ለማስተላለፍ የእናንተ ድጋፍ ያስፈልገዋል። ታች ባለው ስልክ ቁጥር ብትጽፉልን ምን እንደሚያስፈልገን ማሳወቅ እንችላለን ማለት ነው። ድጋፍ አድርጉልን። በሱፐር ስቲከርና በሱፐር ቻት መደገፍ ትችላላችሁ። ምሽቱን በተክልዬ ቤት እንግዲህ እየተባረክን ቡራኬ እየተቀበልን በረከት እየወሰድን ነው የምናመሸው። አብራችሁን ቆዩ። እንኳን አደረሳችሁ በድጋሚ ተክለ ሃይማኖት የኢትዮጵያ ሲሳይ ምዕራፈ ቅዱሳን ምዕራፈ ቅዱሳን ነፍስን በስጋ አትርሳን የሃይማኖት ተክል የኢትዮጵያ አባት ምሕረትን ካናት ለአገር አሰጣት እኛን ማገዘ ጸድቀን እንድንሰራ በተሰጠ ስልጣን ተቀናበራ ተቀናበራ ተክለ ሃይማኖት ፀሐይ የኢትዮጵያ ቅዱሳን በነፍስም በስጋ ትርሳን ጽላት ዘሙሴ ጽላት ጽላት ዘሙሴ ጽላት ጽላት ዘሙሴ ጽላት
ولكنك تجد انك
ዋው መነፍስ አባ ሄሪያቆስ ቅዳሴ ማርያምናና ዛሬ ቀደ በጣም ማዛብሁ ያኔ ወስ በጣም ማዛብሁ ያኔ ፈውስ የኢትሳን መሳ ተክለ አንተ ነሳ ወገን ታደገው ካደረ ነሳ ፈርናን ድረስ ነሷ ስሙ ሚካኤል ያሳደገ መላእክት ዛሬ ከኔ ጋር ነው ያሳደገ መላእክት ዛሬ ከኔ ጋር ነው በእናቴ ከልጅ መቅደሱ አለው እስከ ዛሬ አጥሮኝ በመንፈሱ የሕይወቴ ሰንኮች አለው ከሱ ጋር ከቧል በልቤ የሚካኤል ስራ ይበራል በክንፉ ምልጃው ፈጣን ያምላክ ስም አለበት ስሙ ሚካኤል ነው ያሳደገ መላእክት ዛሬ ከኔ ጋር ነው ያሳደገ መላእክት ዛሬ ከኔ ጋር ነው በዙሪያዬ ተክሎ የሰማይ ምሰሶን ጽድቅ የመገበ ያሳደገ ልጁን ያምላክ ምስጋና ዘወትር እያሰማ እርሱና ሚካኤል በመዝሙር የሞላ ይበራል በክንፉ ምልጃው ፈጣን አምላክ ስም አለበት ስሙ ሚካኤል ያሳደገ መላእክት ዛሬ ከኔ ጋር ነው ያሳደገ መላእክት ዛሬ ከኔ ጋር ነው ፊት ለፊት ተክሎ ከታናሿ መንደር ይሰማኝ ነበረ ቅኔው ሲደረደር ይወስደኛል ደጆ እየቀሰቀሰ ታላቁን በረከት
እሺ ተመልካቾቻችን በድጋሚ እንኳን አደረሳችሁ እንግዲህ ዛሬ የታላቁ ገዳማችን የመርካቶ ደብራሜን አቡነ ተክለ ሃይማኖት እንግዲህ እድሳቱ ተጠናቆ ዛሬ በቅዱስ አባታችን በፓትርያርካችን እንዲሁም በሊቃነ ጳጳሳት ተመርቶ እንግዲህ ዛሬ ተባርኮ ታቦታቱ ከነበሩበት ከጊዜያዊ መቃኞ ወደ ዋናው ቤተክርስቲያን ከሁለት አመት በላይ በታደሰው ጥንታዊ ቤተክርስቲያን ገብተዋል ማለት ነው። እንኳን አደረሳችሁ ወድጋሚ እንኳን ደስ አላችሁ። እንግዲህ ምሽቱን እዚሁ በጣም ትልልቅ መርሃ ግብራት አሉ ነው የሰማነውና በዚሁ እናመሻለን። እግዚአብሔር ከረዳን ደግሞ ማህሌቱን አዳር አስተላልፈን ጣዋት ነገ እንግዲህ ብፁዓን ሊቃነ ጳጳሳት በተገኙበት ደግሞ ነገ ዋናው በዓል ይከበራል ማለት ነው በተክልዬ እንግዲህ ከጣዋት ሁለት ሰዓት በኢትዮጵያ ሰዓት አቆጣጥር ጀምሮ ስለዚህ የነገሰው ይበለን ሁላችንንም እንግዲህ ምሽቱን የሚመቻቹ እዚሁ በአቡነ ተክለ ሃይማኖት ገዳም በዚሁ በመርካቶ አብረና መሻልን ሁላችሁም እዚህ ያላችሁ ግን ጥቂት ሰዎች ናችሁ ላይክ ያደረጋችሁ መሰለኝ እኔ ጋር ያሳየኝ አይደለም ሁላችሁም ቪዲዮ ላይክ አድርጉት ሼር አድርጉ እንዲሁም ደግሞ አዲስ ይሆናችሁ ሰብስክራይብ አድርጉ ተአምኖ ሚዲያዎች ነን እንኳን አደረሳችሁ በድጋሜ ሁላችሁንም እናመሰግናለን አብራችሁን ቆዩ እሺ ሁላችሁንም እናመሰግናለን ትንሽ
የፕሮግራም ማስተካከያ ነው። ማህሌት ላይ እንገናኛለን። አሁን ያለውን መርሃ ግብር እንግዲህ ስልኮቻችንም ቻርጅ አድርገን እንመለሳለን ማለት ነው። ሁላችሁንም እናመሰግናለን። እንግዲህ መዝሙሩን ከዘማሪያኑ ጋር ትንሽ ከዘመረን በኋላ እዚሁ እንጨርስና ማህሌቱን ለማስተላለፍ እንሞክራለን ማለት ነው። አብራችሁን ቆዩ። እንኳን አደረሳችሁ በድጋሚ። ساي يا ميونه غازل بي
Oh, no.
እሺ ተመልካቾቻችን ውዴታ ምኖ ሚዲያ ተከታታዮች እንደምን ቆያችሁ እስከዚህ ሰዓት የተበቀን አምላክ ቅዱስ አለ ለእግዚአብሔር ስም ይክበር ይመስገን እንግዲህ ዛሬ ታላቅ በዓል ነው ያከበርን ምን እንገኘው የደብረ አሚን መርካቶ አቡነ ተክለ ሃይማኖት እንግዲህ ከሁለት ዓመት በላይ የፈጀ ይህ ታላቅ ገዳም ከፊት ለፊት የምትመለከቱት ማለት ነው እድሳት ሲደረግለት ቆይቶ በዛሬዋ ቀን በዛሬዋ በተመረጠችው ቀን ቅዱስ ፓትርያርካችን እንዲሁም ብፁዓን ሊቃነ ጳጳሳት በተገኙበት ቅድም እንደተመለከታችሁት እንደው ዘግየት ብላችሁ ለመጣችሁ ነው መገልጸው እንግዲህ ፊት ለፊታችን ላይ በአማረ መልኩ ተገንብቶ ማለት በሚቻል ደረጃ በጣም እንግዲህ ጥንታዊ ቤተክርስቲያን ከመሆኑ አንጻር በጣም ብዙ ነገሮቹ አርጅተው ነበርና እንግዲህ እነሱ ሁሉ በጣም በተስተካከለና በሚያምር መልኩ እንደገና ታድሰው ለአገልግሎት ዛሬ በቅዱስ ፓትርያርኩ አማካኝነት ተባርኮ እንግዲህ ዛሬ ተመርቋል ማለት ነው። ነገ እንግዲህ ታላቁ በዓል ይደረግበታል። ሌሊቱን በማህሌት እናሳልፋለን። አሁን እንግዲህ እዚህ ላይ እንጨርሳለን ማለት ነው። ግን አንድ ላስቸግራችሁ ሁላችሁም ያላደረጋችሁ ካላችሁ 50 ሰው ምናምን ይመስለኛል የሚጎለው 1K ሞልተ ነው ላይኩን እንዘጋለን ማለት ነው። ሁላችሁም ኤክስ ምልክቷን የኮመንት ቦክስዋን ኤክስ ምልክቷን ተጭራችሁ ላይክ ማድረጋችሁን ቼክ አድርጉልኝ። ሁላችንም ላይክ አድርም። ከዚህ በኋላ የሚመጡ በስራ ምክንያት ያላዩት ስለሚኖሩ እንዲመለከቱት እንዲሆን ማለት ነው። ሁላችሁም ላይክ አድርጉ። መላ ኦርቶዶክሳውያን እንኳን ደስ አላችሁ። ይህ ታላቅ ገዳም ከ118 ዓመት በላይ የሆነው ታላቁ ገዳማችን ዳግማዊ ደብረ ሊባኖስ ደብረ አሚን አቡነ ተክለ ሃይማኖት እንግዲህ ዛሬ ደስ በሚል መልኩ ታላቅ በዓል ተደርጎ እንግዲህ ተባርኳል ማለት ነው። እንግዲህ ታወታቱ ፊት ለፊት ወደምትመለከቱት እንግዲህ ገብቷል ማለት ነው። በተረጋጋሚ ስናስተላልፍላችሁ ታቁት እንደሆነ መቃኛው እንደ አዳራሽ አይነት ነው የነበረው። ይሄ ግን በጣም በሚያምር መልኩ ክብ ቤተክርስቲያን ነው እንደምትመለከቱት። ውስጡ ራሱ ቀደም አይታችሁት ሆነ ደስ ሚል መንፈስን የሆነት የሚያድስ ነውና እንግዲህ ዛሬ ተመርቋል ማለት ነው። ሁላችሁንም በድጋሚ እንኳን አደረሳችሁ። ላይክ ያደረጋችሁ መሆኑን ተስፋ አደርጋለሁ ያወራው ነው። ሁላችንም ሰብስክራይብ እናድርግ አዲስ የሆነን ማለት ነው። እንግዲህ በየዕለቱ ይህንን ታላቅ ቤተክርስቲያን የደገፋችሁም አላችሁና ሁላችሁንም እንኳን አደረሳችሁ ማለት እንፈልጋለን። እናመሰግናለን። ሁላችሁም እናመሰግናለን። እግዚአብሔር ይስጥልን። ቻለ ቻለ አይ ማን ሰዓት አርግ ታም አይ ቻለ እሺ እሱ መጀመሪያ ይታል እሺ ተስፍሽ ጮክ ብለህ ለማስተላለፍ ትሞክራለህ። እንግዲህ ዛሬ
ማይክ የለም ዛሬ አላዝነም እንግዲህ ዛሬ ታላቁ ገዳማችን ደብራሚን አቡነ ተክለ ሃይማኖት ዛሬ ተመርቋል ከሁለት አመት የእድሳት ቆይታ በኋላና እንግዲህ ያለህን ስሜት በጣም እየደገፉም ያሉ በዚህ ሚዲያ በጣም ነው ሚዲያ ነበሩና እንኳን ደስ አላችሁ ባላችሁ አራኑና አባዱና ናብረ አራባ አማመለረ መልክ እናስተላልፈ እኔ አስተላልፋለሁ አንተ ኮብል አንተ ክብሬ ነው እሺ ይሄው እንግዲህ አባታችን ክብራችን ናቸው ገብቷል እሺ ወይ ደግሞ አይፈልጉ እሺ ይከታባል እሺ ክብሬስ ይከታ ተመልካቾቻችን እንግዲህ አንዳንድ አባቶች ራሳቸውን መግለጽ ለማይፈልጉ ነው እንጂ እሳቸው ታላቅ አባት የዛሬ 10 አመት በባታ በቤተ መንግስቱ ማለት ነው ባታ ለማርያም እማቃቸው በጣም ጥንቁቅ በጣም አስተዋይ ሰው አባታችን ናቸው እንግዲህ አይታችኋቸዋል ታቋቸዋላችሁ የተወሰናችሁ እሺ ምን ልበል እንኳን ደስ አላችሁ በቃ እንኳን ደስ አላችሁ አው እንግዲህ በጣም በጉጉት እንጠብቀው የነበረው እንኳን ደስ አላችሁ እንግዲህ ጻድቁ አባታችን ብዙ በረከት ነው ያላቸው እንግዲህ ጻድቁ አባታችን ኢትዮጵያዊ ጻድቅ ናቸው ኢትዮጵያዊ ካህን ናቸው ኢትዮጵያዊ ሐዋርያ ናቸው ሌላው ደግሞ ኢትዮጵያዊ የኢየሱስ ምስክር ናቸው ኢየሱስን አታምኑ እንደሚሉ ኢየሱስን አታውቁም እንደሚሉ እሳቸው ገና ከልጅነታቸው ጀምሮ ኢየሱስን ያመሰገኑት የመሰከሩለት ስለዚህ ጻድቁ አባታችን በዚህ በእንብርት የኢትዮጵያ ምድር ላይ አዲስ አበባ እንዲህ መሰረቱ ያደረጉልን አባቶቻችን እግዚአብሔር ይስጣቸው እና መሰግናቸዋለን እነሆ ቆም ከመጀመሪያው ዳግማዊ ደብረ ሊማኖስ ተብሏል ዛሬም ከ118 ዓመት በኋላ በብፁዕነታቸው በብፁዕ አቡነ ማቲያስ እንደገና አጠናክሮታል ስለዚህ ዳግማዊ ደብረ ሊማኖስ ለከተማችንና ለመላው ኢትዮጵያችን ስለዛገኘን እንኳን ደስ አለናችሁ በጣም ደስ ብሎኛል ያው እንግዲህ በጽሁፍ አንተም በያለው እንግዲህ ደብረ ሊማኖስ ተክለ ሃይማኖት ይህን ሰሞኑን ሳስታውቅበት የነበረው 23 እና 4 ሌላው ደግሞ እንኳን አደረሳችሁ ለደብረ አሚን ተክለ ሃይማኖት የምርቃት ቀን ስለዚህ እንኳን አደረሰን እንኳን ደስ አላችሁ እኔ ከምገምተው በላይ ደስ እዚህ ላይ እነግራችሁ ነው እንደው በእውነቱ ከሆነ ጸባቴን ተቃውቻላችሁ አብረኞቻችን በጣም ብዙ ህዝቦች ብዙ ምእመናን ይወዳቸው ነበር ከሚወዷት ገዳም በእውነት በለቅሶ ነው ያመጣናቸው እዚህም ሲመጡ በክብር ነበር የሸኘናቸው እነሆ እግዚአብሔር ለበጎ ይሄንን ደብር ለማስመረቅ የተወሰነውን ጊዜ ደግሞ ለመገንባት ታድለው ሰው ግን ዝም ብሎ ሁሉ ነገር ለበጎ ነው ይሁን ለበጎ ሆኖላቸዋል ስለዚህ ይሄ ያደጉበት ይሄኛው ሳይሆን እዛ ገጠሩ ያለው ደብረ ማን ደብረ ሊባኖስ እዚህም ደግሞ ብዙ ጊዜ ባያገለግሉ ለተወሰነ ጊዜ አገልግለዋል እነሆ እግዚአብሔር ስለፈቀደ በእውነት ደስ የሚል ጊዜ አሳልፈናል እንግዲህ ደግሞ ነገ በሰፊ እንገናኛለን እናመሰግናለን እሺ ተስፍሽ እናመሰግናለን እግዚአብሔር ይስጥልን ሁላችሁንም እናመሰግናለን እንግዲህ ነገ ይቀጥላል ማለት ነው በዓሉ ሁላችሁንም እግዚአብሔር ይስጥልን እናመሰግናለን እንግዲህ በርግጠኝነት ዋንኬ ሞልተናል ላይክ ሁላችሁንም ሰላም ደሩ እንግዲህ እግዚአብሔር ከፈቀደልና ከረዳን ሌሊት ማህሌቱን ለማስተላለፍ እንሞክራለን የነገ ሰው ይበለን ሁላችሁንም እናመሰግናለን እንግዲህ በጣም ድካም ላይ ነው ድምጽም እና ብዙ ማስቸገር አንፈልግም ተስፍሽን ሌላ ጊዜ ጥያቄም እየጠየቃችሁ ያለው ነገር መዝሙርም ምናምን የሚለው ነገር መጠየቅ ትችላላችሁ ማለት ነው ለዛሬ ግን እዚህ ላይ እንጨርሳለን እግዚአብሔር ያክብርልን ደና ቆዩ ሁላችሁም ላይክ ሼር ሰብስክራይብ አድርጉ እናመሰግናለን